ፈጣን ይሆነ መብረቃዊ የሚባል ጥቃት በማድረስ መከላከያ ውስጥ ከነበሩት አንዳንዴ በደንብ ጎልቶ አይወጣም ክፍለ ጦሮች ሲመሩ የነበሩት ጠንካራ የሰራዊት አባላት እና የትግራይ ልዩ ኃይል በጋራ ሆኖ ባደረጉት ኦፕሬሽን ያስራ እንዲሰራ ተደረገ። የትግራይ መንግስት ያን ያደረገው ነገር ያለውን ኃይል አስተባብሮ እርምጃ መውሰድ ነው። የሰሜን እዝን ከተባበሩት እጃችን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበር ፈቃደኛ ያልሆኑትን ደግሞ በኃይል ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ በጣም ፈጣን የሆነ እርምጃ ነው የተወሰደው። በኦልሞስት 45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው። ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በእለቱ ተገላለች። የኢትዮጵያ ህዝቦችም በእለቱ ተጨፍጭፈዋል። እኛ ዛሬ በህይወት ያለን እኔም ወታደር ነኝ የምንል የኢትዮጵያ ልጆች እኩይ ሐሳብ ይዘው ሀገራችንን ለማዋረድ ለመበተን ክብራችንን ለማውረድ የተነሱትን ኃይሎች በጀማንል መሆናችንን አንድ መሆናችንን በእኛ መስዋዕትነት የምትቀጥል ሀገር መሆኗን ዳግም ቃል ኪዳን የምንገባበት ዕለት ነው። ካገር ወዲያ ሞት ሞት የለምና ዝም ያለ መስሎን ኢትዮጵያዊነት ማንም አይገታ የተነሳ ደስ